ሳይነጋገሩ እውነተኛ ፕራንክ የሚሰራው እውነታ የትዳርን ምንነት የባሎችን ምን አይነት ጨካኝነት የሚያሳይ ቪዲዮ ነው። እንግዲህ ዛሬ እነ ኡሙ ሰኪና የለቀቁት ማለት ነው። ዳውድን ሚስቱን ሲያከብር ሚስቱን ያለውን እንክብካቤ፣ ለሚስቱ የሚጠቀማቸው ቃላቶች እኛ ፊት ማለት ነው ካሜራ ላይ የማየውን ነገር በጣም ደስ ይለኛል። ምክንያቱም እሱን አይቼ ጀማልን ሳይ ያላቸው ልዩነት በጣም ይራራቃል። ጀማል ከካሜራ ፊት ለፊት ቪዲዮ እየሰሩ ላይቭ ላይም ሊሆን ይችላል፣ ለሚስቱ ክብር የለውም፣ ሚስቱን ያመናጭቃል፣ በቃ የማይሆን ደስ የማይል ቃላት ከአንደበቱ ያወጣል። ዳውድ ግን ሰሚራ ጋር ሲመጣ ተነጋግረውም ሊሆን ይችላል እንግዲህ በስነ ስርዓት አክብሯት ፍቅሩን ክብሩን ነው ሲገልጽላት ያየ ነው ማለት ነው። ዛሬ ግን እውነተኛ ፕራንክ ሰሚራ ሰርታለች። ካሜራ ደብቃ እሱን ሳትነግር ሳትነጋገር የሰሩት ፕራንክ አለ። ለእኔ ዳውድ አናዶኛል። እስኪ ሁሉንም የምናየው ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ? ይን ያለ አልሐምዱሊላ ሰላም ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ይሄን ቪዲዮ ማለፍ ስላልፈለግኩ ነው። ምክንያቱም ከዳውድ ይሄንን ስለማልጠብቅ ነው ይሄንን አስተያየት ልሰጥ የመጣሁት። እንግዲህ እነሱ ሚዲያ ላይ ካወጡት አይቀር ሁሉም ሰው ይሰራባቸዋል። በእርግጥ እንደዚህ አይነት ቪዲዮ ባትለቁ ደስ ይለኛል እውነት ለመናገር ምክንያቱም ያንተን ማንነት የሚያንጸባርቅ ቪዲዮ ነው እንጂ የተሰራው እውነት ያን የምናውቀው እንዳውድን አይደለም እዚጋ ያየ ነው ማለት ነው። ሴት ልጅ በምንም ተአምር በዚህ መልኩ ልትመታ፣ ያውም የልጆችህ እናት እንዲሁም ደግሞ ሚስትህ፣ በዛ ላይ ደግሞ ሴት ነች። ሰሚራ ትክክል ሰርታለች እያልክ ሳይሆን ምንም ጥፋት ልታጠፋ ትችላለች፣ ግን በዚህ መልኩ መማታት ተገቢ ነው ብዬ አላስብም። ሴት ልጅ በጥፊ አትመታም። ሴት ልጅ ፊቷን በጥፊ አትመታም። ሴት ልጅ ጆሮ አካባቢ ራሷን ምናምን በጥፊ አትመታም። እንዲህ ምን ሆነህ ነው? በጣም ነው የሚያሳፍረው። እኔ በጣም ነው ማደንቅህ፣ ትግስትህ፣ ሚስትህን ስትንከባከብ ሳይ፣ እንደገና ጎበዝ ነህ፣ ታታሪ ነህ። የምትሰራቸው ስራዎች በግል ህይወትህ ማለት በንግዱ ዓለም ውስጥ ስትሰራ እንደ ሌሎቹ አይደለም፣ በሀቅ ነው የምትሰራው። ያሉትን መረጃዎች ለሰው የምትሰጠው ምናምን ያ ደስ ይለኛል እውነት ለመናገር። ያኔ እንዳከበርን ሁሉ ዛሬ ደግሞ ስህተት ስትሰራ ስህተትህን እንነግርሃለን። አንደኛ ሰሚራ ትክክል አልሰራሽም። ብዙ ፕራንክ መስራት ይቻላል፣ ብዙ ነገር መስራት ትችላላችሁ። እሱ ከስራ ነው የሚመጣው፣ ደክሞት ነው የሚመጣው። ከሰዎች ጋር ሳይግባባ ቀርቶ ተናዶ ሊሆን ይችላል። ወንድ ልጅ ነው። ወደ ውጭ ሲወጣ በስራ አለም በተለያዩ ቦታዎች ጥሩ ሁኔታ ላይ ላይውል ይችላል፣ በጥሩ መንገድ ላያሳልፍ ይችላል። ተናዶ ተበሳጭቶ ሊመጣ ይችላል። ያንን ንዴቱን ደግሞ ቤት ውስጥ ያልሆነ ነገር ከጠበቀው አንቺ ላይ ሊወጣ ይችላል ማለት ነው። እኔ ከዳውድ እንደዚህ አይነት መማታት አልጠብቅም እውነት ለመናገር። ደግሞ አንቺም ጥሩ አልሰራሽም። በእንትን በምንድን ነው በፕላስቲክ ውሃ አስቀምጠሽ ፍራሹ ላይ አድርገሽ ምናምን፣ ያ ውሃ ተደፍቶ እንዳለ ቤቱን ምንጣፉን ሁሉን ነገር ያበሰብስብሻል፣ ይርስብሻል፣ በኋላ ደግሞ ሽታ ያመጣል። አንደኛ ስህተትሽ ማለት ነው። በሌላ ነገር ፕራንክ መስራት ትችያለሽ። እዛ ጋ ፍራሽ አንጥፈሽ አንሶላ ምናምን ምንጣፉ አለ፣ ውሃው ይደፋና ብዙ ውሃ ነው። እንደውም አንቺ ትልቅ ሳፋ ላድርግ ነበር ስትይ የነበረው ይህ አግባብ አይደለም። አንደኛ ቤትሽን ያበላሽብሻል፣ ምንጣፉ ውሃውን ሲመጠው ሽታ ያመጣብሻል፣ ፍራሹ ላይ ሲፈስ ደግሞ ስፖንጅ ነው ውሃውን ይመጠውና ይሸትብሻል፣ ቶሎ ላይ ድርቅ ይችላል። አንደኛ ስህተትሽ። ሁለተኛ ስህተትሽ ባልሽ በምን ሁኔታ እንዳለፈ አታውቂም። ምን አይነት ውሎ እንደዋለ አታውቂም። ተናዶ ሊሆን ይችላል፣ ከሰው ጋር ተጣልቶ ሊሆን ይችላል። ውጭ ነው ያለው፣ ስራ ሲሰራ ነው የዋለው። በስራ ብዙ አጋጣሚዎች ይፈጠራሉ። የዛኔ ተናዶ ሊሆን ይችላል። ቤት ሲገባ በፍቅር ተንከባክበሽ ተቀብለሽ በቃ የሚበላው ከሰጠሽ በኋላ የተወሰነ ከተቀመጠ በኋላ የሆነ ነገር ፈጥረሽ ፕራንክ መስራት ትችያለሽ። አለጡል እንደገባ ቀጥታ ያንን ስላደረግሽ ይሄ ያናድዳል። ቢመታሽም አልፈርድም፣ ግን አመታቱ ጥሩ አይደለም። እውነተኛ የትዳርን ማንነት ከካሜራ ጀርባ ያለውን ማንነት
ነው እዚህ ጋ ያንጸባረቀው ማለት ነው። ምክንያቱም እስከ ዛሬ ተነጋግራችሁ ቪዲዮ ስትሰሩ በቃ የሆነ አንቺ ጥፋትን ብታጠፊ ላንቺ ያለው አክብሮት የተለየ ነው እና ይሄ የእውነተኛ ፕራንክ ሳትነጋገሩ ሳትነግሪው ስለሆነ የሰራው ማንነቱ ከበስተጀርባው እውነታ ወጣ ማለት ነው። ማንም ወንድ ቢሆን በዚህ መልኩ መማታት የለበትም። እውነት ለመናገር ይሄ ቪዲዮ ለእኛ ምንም ያስተምራል ብዬ አላስብም። ነገር ግን የእናንተን የትዳርን ድብቅ ማንነት ከካሜራ ጀርባና ከካሜራ ፊት ላይ ያለው እውነታን ነው ያወጣችሁት ማለት ነው እና እኔ በጣም የማከብረው ልጅ ነው ዳውድ፣ ወላሂ ነው የምላችሁ። ማለት ትዕግስቱ፣ ያለው እንክብካቤ ለሚስቱ ያው ካሜራ ላይ የምናየውን ነው የምላችሁ። ከበስተጀርባውም እንደዚህ ያለ ሲያወጣ ያጋለጣቸዋል። ጀማል ግን እውነተኛ ማንነቱ በፕራንክም ሆነ በእውነተኛ እንትንም ይለያል። ምክንያቱም ላይቭም ላይ ሆነ ቪዲዮም ላይ ሚስቱን ሲሳደብ፣ ሚስቱን ሲገለምጥ ለሚስቱ ሬስፔክት የሚባል ነገር የለውም። በቃ ሲያመናጭቃት ምናምን ነው የምናየው። አሁን እንደውም ትንሽ እየተሻለው ነው። ዳውድ ግን አስቦበት ተጠንቅቆ ነው ቪዲዮም ሲሰራ ላይቭም ላይ ሲሆን ሚስቱን በቃ ለሚስቱ ያለው ፍቅር ያለው እንክብካቤ እውነተኛ ማለት ትዳር እንዲህ ነው እንዲባል እስከምንል ድረስ ነበር ሲሰሩ የነበረው። ዛሬ ግን ሳትነግረው ሳታማክረው ደብቃ ስለሆነ የሰራችው እውነተኛ ማንነቱ ዝጋ ወጣ። በእርግጥ ይሄ እውነተኛ ማንነቱም ላይሆን ይችላል። እንደነገርኳችሁ ከስራ ነው የሚመጣው። ከሰው ጋር ተጣልቶ ሊሆን ይችላል፣ ተበሳጭቶ ሊሆን ይችላል። በዛ አጋጣሚ ይሄንን ነገር ስታደርገው ሊመታት ይችላል ማለት ነው። ያደረገችውን ፕራንክ በጣም የሚያስጠላ ነው። እሱን ብቻ ሳይሆን የሚጎዳው እሷንም ጭምር ነው። ምክንያቱም እዛ ጋር ውሃው በፈሰሰ ቁጥር የተነጠፈው ምንጣፍ ይበሰብሳል፣ ሽታ ያመጣል፣ ይርሳል። ቶሎ የመድረቅ እንትን የለውም። እንደገና ፍራሹ ላይ ነው ያስቀመጠችው። እዛ ፍራሽ ላይ ደግሞ ውሃው ሲፈስ ስፖንጅ ነው ይመጣዋል፣ ወደ ውስጥ ይገባል። ለራስሽ ችግር ነው ይሄ። እንደገና ይሄን ማጽዳቱ፣ ፀሐይ ላይ ማውጣቱ፣ ብዙ ነገር አለ። ይሄ ራሱ ለአንቺ ድካም ነው። በነገርሽ ላይ ሌላ የሆነ ስማርት የሆነ እንትን መስራት ትችይ ነበረ። ቤት ተቀብለሽ በፍቅር ባልሽ ሲገባ በፍቅር ተቀብለሽ የሚበላው ሰጥተሽ የሚጠጣው ሰጥተሽ ካረፈ በኋላ እንኳን ብታደርጊ ኦኬ። ባሎች ወደ ቤት ሲመጡ እኛ የሚያስቆጣቸውንና የሚያስቀይማቸውን የሚያበሳጫቸውን የሚያናድዳቸውን ነገር መስራት የለብንም። ሲገቡ ምን ሆነው እንደገቡ አናቅም። ሲመጡ ምን እንደገጠማቸው አናቅም። ምን ላይ እንደዋሉ አናቅም። በፍቅር ተቀብለን ተንከባክበን የኔ ፍቅር ደከመህ፣ ራበህ፣ ምን አለህ ምናምን ብለሽ ማለት ነው። ከዛ በኋላ ፕራንክም ሰራሽ የፈለግሽውን ማድረግ ትቻለሽ። አንቺ እኮ ቀጥታ ሲመጣ የሚቀመጥበት ቦታ ላይ ውሃ አስቀምጠሽ ነው የጠበቅሽው። ይሄ ፌር አይደለም። ቢመታሽም አልፈርድበትም። ግን እኛ ከእናንተ እንደዚህ አይነት ነገር አንጠብቅም። ብዙ የምትሰሩት ስራዎች አላችሁ፣ ብዙ መልካም ስራዎች ትሰራላችሁ። እንደዛ ስሩ። ይሄ በጣም ይደብራል፣ አስተማሪ አይደለም። እንደውም ትዳር የሌላቸው ሰዎች ትዳርን እንዲፈሩ ለካ ወንዶች እንዲህ ናቸው እንዴ? በቃ የሆነ ቀልድ ብንቀልድ ፕራንክ ብናደርጋቸው ይመቱናል እንዴ እስከ ማለት የምንደርስበት ሰዓት ላይ ነው ያሳያችሁን ማለት ነው። እና ፕራንክ ስትሰሩ የሆነ ማሰብ አለባችሁ። ይሄ ቢሆን ይሄ ጠቃሚ ነው ወይ አስተማሪ ነው ማለት። እውነት ለመናገር እኔ ዳውድን አልፈርድበትም፣ ምክንያቱም ገጥሞት የመጣውን ነገር ስለማላውቅ ማለት ነው። እና አንተ ደግሞ ሴትን ልጅ በዛ መልኩ መማታት በጣም ያሳፍራል። የልጆችህ እናት ነች፣ የልጆች እናት ነች፣ ሴት ነች። በዛ መልኩ አይማታም። ፔርሙሱን እኮ ራሱ አንስቶ ሊወረውርባት ነበረ። አፍንጫሽን ነው የምተረትረው ምናምን አይባልም፣ ነውር ነው። ከዛ ደግሞ የበለጠ ያናደደኝ እንደዚህ ፕራንክ መጨረሻ ላይ ፕራንክ መሆኑን ስታቅ ይህን ቪዲዮ አንተ መልቀቅ አልነበረብህም። እውነት ይህ ምንም የሚያስተምር ነገር የለም። ለማንኛውም እኔም የተሰማኝን አስተያየቴን የሰጠኋችሁ፣ ምክንያቱም ሚዲያ ላይ ስላወጣችሁት ያለውን ነገር እኛም አስተያየት እንሰጣለን። ውድ ተመልካቾቼ እንደዬ በሰው ትዳር አትግቡ ምናምን ልትሉ ትችላላችሁ። እነሱ ራሳቸው ናቸው ያመጡት። እኔ ሂጄ ከጓሯቸው ከጓዳቸው አላመጣሁትም ማለት ነው። እና ዳውድ እንደዚህ አይነት ነገር ባትደግም፣ እንደ በፊቱ በፍቅራችሁ በደስታችሁ ብትሰሩ ደስ ይላል። ለሚስትህ ያለህ እንክብካቤ ያለህ ፍቅር ከካሜራ ጀርባም ይሁን ከካሜራ ፊት ለፊት ብቻ ሳይሆን ከካሜራ ጀርባም አድርገው ለማለት እወዳለሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። መልካም ጊዜ ይሆንላችሁ። ቪዲዮን ላይክ አድርጉት።